አድማጮች እጻም በልብል ምትባል አስገራሚና አስደናቂዋን ተክል ለመሆኑ ያውቃሉ? ትምህርት አልገባል አለ ሰው፣ የተማረውን ለሚረሳ ሰው፣ የሰማውን ለሚረሳ ሰው፣ ትምህርት ለሚያስጠላው ሰው፣ አእምሮ ለሚደነዝዝ ሰው፣ አነቦ ገብቶ ፈተና ለማይወጣለት ሰው ወይም ፈተና ለሚበላሽበት ሰው ወሳኝ መፍትሄ ሰጭ እጽ ናት ይቺ እጽ አንበልብል። እጻም በልብል ማለት ቁጥቋጦ መሰል በበረሃ በቆላማ ቦታና በወይን ደጋማ ቦታ የምትገኝ እጽትሆን ትምህርት አልገባላለውና ለሚረሳ ሰው ወሳኝ መፍትሄ ናት። ከዚህ በተጨማሪ እቺ እጽ አምሮን ንቁና ቀልጣፋ ታደርጋለች። ንቃተ ህሊና ትጨምራለች። የተማሩት በአምሮ ውስጥ እንዳይረሳ ታደርጋለች። የማንበብና የማስታወስ ችሎታን ትጨምራለች። የሚያውቁትን ነገር እስከ ዘመን ልጅና አታስረሳም። አሰራሩን እንደሚከተለው እነግራችኋለሁ። ገቢሩ ማለቴ ነው። ገቢር አንድ፣ የእጻም በልብልን ስር በንጽህና ነቅሎና ቀጥቅጦ አድርቆ ፈጭቶ አልሞ ዱቄቱን ለአዋቂ 7 ለህፃን 2 የስኳር ማንኪያ ዱቄት በንጹህ ወለላ ማር ለውሶ በንጽህና ጧት ጧት ለ7 ቀን ቢቀምሱትና ቢያቀምሱት ጎበዝና ነበልባል ታደርጓለች ሰውየውን ማለት ነው ወይም የወሰደውን። ይህ የተፈተነና የታመነ የሊቃውንት አባቶች ምስጢር ነው። በንጽህና ተጠቅሞ ራስን ማደስና መቀየር ይቻላል። እጽዋቷ ብዙ ጊዜ ወደ ወሎ አካባቢ ጎንደርና ጎጃም በብዛት ትገኛለች። ፎቶዋ ላይ በደንብ ይዋት። እጽዋን ስንወስድ የሚከለክሉ ነገሮች አንደኛ አልኮል መጠጥ፣ ሁለተኛ ጾታ ግንኙነት፣ ሶስተኛ ተልባ ድንች ጎመን፣ አራተኛ ለ14 ቀን እነዚህን ከላይ ያሉትን አለመጠቀም ነው ማለት ነው። አድማጮች ዛሬ ስለ እጽ አንበልብል ምንነትና ተአምራዊ ፈዋሽነት ከነገቢሩ አይተናል። ከተለ በሌላ ቪዲዮ እንገናኛለን። ጥበብ ይዳረስ ሁሉም ይወቀው፣ ጥበብ ይጠቀም። ኢትዮጵያዊነት ታላቅነት። ሰብስክራይብ ማድረጋችሁን አትርሱ።